ኢትዮጵያ የውጭ ወራሪዎችን በመመከት ነጻነቷን አስከብራ የቆየች ቢሆንም ለዘመናት የቆዩት የእርስ በርስ መጠፋፋት ችግሮች ስር እየሰደዱም አሁን ላይ ሀገሪቱ በጸረ ዲሞክራሲያዊ አገዛዝና በጭቆና ቀንበር ውስጥ መውደቋን ከኦኤምን ጋር ቆይታ የነበራቸው አቶ ደንቦ ባናቴም ተናግረዋል። ከቅኝ ግዛት ነጻ የወጡ ሀገሮች ዲሞክራቲክ ፕሪንስፕልን ኤክሰርሳይዝ ያደርጉ፣ ኢትዮጵያ እኛ ነጻ ነን የሚሉ አካል ህዝብ ግን አሁንም በዛች በጭቆና አረንቋ ውስጥ ህዝቡ እየተሰቃየ በራሱ መንግስት ድሮን ከውጭ በተገዛ በራሱ ስልጣን በራሱ ገንዘብ በተገዛው በራሱ በሚያወጣ ታክስ ገንዘብ በተገዛው በድሮን እየተጨፈጨፈ የሚኖርባት ሀገር ሆነናል። በትግራይ ህዝብ ላይ ከተፈጸመው ጄኖሳይድ ጋር በተያያዘም የሌላ ሀገር አገዛዝ ሰራዊትን ጋብዞ የገዛ ወገኑን የጨፈጨፈ መንግስት በዓለም ታሪክ ስለመኖሩ ለመፈተሽ ሞክሬ ያለሁ ያሉት አቶ ደንቦ ባናቴም ተመሳሳይ ክስተት አለማግኘታቸውን ገልጸዋል። የራሱን ህዝብ የሌላን ሀገር ባዕታዊ ባዕዳውያንን አምጥቶ በ15 በ20 በ30 የሚገመት ክፍለ ጦር አስገብቶ የራሱን ህዝብ የፈጀ ህዝብ ለማግኘት ጥረት አድርጌያለሁ። እውነት ለመናገር ብዙ ጥረት አድርጌያለሁ። በታ ኩድም ፋይንድ ኤኒዌር የትም ቦታ ላገኝ አልቻል። የፋሽስት አብይ ቡድን ወደ ስልጣን ከመጣ ጀምሮ በኦሮሚያ ያልተነገረለት ጦርነት ሲያካሄድ ከቆየ በኋላ ነው በትግራይ ላይ ጦርነት የከፈተው ያሉ ሲሆን፣ አሁን ላይ ሀገሪቱ የቁልቁለት ሀዲድ ተከትላም የማትመለስበት ገደል ውስጥ እየገባች መሆኗን አመላክተዋል። ኢንፍራስትራክቸሮች በሙሉ ተሽጦ አልቋል። ሰው የሚበላ የሚቀምሰውን አጥቷል። ኑሮ ውድነት ሰውን ሰላም አሳጥቶታል። ሰው በፊንፍኔ በካፒታል ሲቲ አዲስ አበባ ብለው በሚጠሩት ፊንፍኔ ውስጥ በሰላም ከቤት ወጥቶ ቤት ለመግባት ራሱ ዋስትና የለው። ፊንፍኔ ውስጥ ፎርጌት አባት አደር ፕሌሴስ ሌላ የክፍለ ሀገር የክልል ከተሞቹን ተዋቸው። የኢትዮጵያ እናቶች በመከራ ያሳደጓቸው ስሙ ያልጠገቧቸውን ህጻናት ልጆቻቸውም ለአንድ ፋሽስት ሰው የስልጣን አምሮት ሲባል ወደ ጦርነት እየገቡ እያለቁ ይገኛሉ። በታሪክ አጋጣሚ በተለያየ የመሪነት ቦታ ላይ የተገኙ ኢትዮጵያውያን ወደ ቀልባቸው ተመልሰው ከአላፊው ስልጣን ይልቅ የማያልፈውን መልካም ታሪክ ይሰሩ ዘንድ ይገባልም ብለዋል። እኛም የምንለው እና የምንጠይቀው ብሔር ብሔረሰቦች የሆኑ ህዝቦች ወንድሞቻቸውን ሆናን ለመታገል ለመዋጋት የሚሄዱ ትግራይን ለመዋጋት የሚሄዱ በሰላም እጃቸውን ሰጥቶ ህይወታቸውን አትርፎ ይልቅ ከነሱ ጋር ሆነው ትግላቸውን ለሰላምና ኢንክሉሲቭ የሆነች አገር የምትመሰረትበትን ለማካሄድ የሚደረገውን እንቅስቃሴ ማድረግ አለባቸው የሚል እምነት አለኝ። በመላ ሀገሪቱ የስቃይ ድምጾች ተበራክተዋል። የባሩድ ሽታው ጨምሯል። የጥላቻ ስብከቱም አየር ናውኳል። አሳሳቢው ነገር ደግሞ የሀገሪቱን መፍረስ ብቻ ሳይሆን እየተጓዘችበት ያለው ፍጥነት አስፈሪ ነው። በመሆኑም ሁሉም አካላት ሰላምን ብቸኛው አማራጭ ማድረግ አለባቸው። ፋሽስት ቡድን ግን እስካሁን ድረስ ዝግጁ አይደለም ሲሉም አክለዋል። የትግራይ ህዝብ ተርቧል። 2 ዓመት ምግብ እንዳይገባ ተከልክሎ፣ መድኃኒት እንዳይገባ ተከልክሎ፣ ባንካቸው ተዘግቶ፣ ኤሌክትሪክ ተከልክሎ፣ ኢነርጂ ተከልክሎ፣ ከውጭው ዓለምም ከኢትዮጵያም ህዝቦች ጋር እንዳይገናኝ ተደርጎ ጉልበቱ ስለተዳከመና ስለወደቀ አሁን እጅ ይሰጣል ብሎ በአሁኑ ጊዜ እነዚህን 2 ተወካዮች ስልኩ ትግራይ ስለተሸነፈ እጅ ሰጥቶ የሚሸነፍበት የሚፈራረሙበት አይነት ፍርማ ለመፈራረም ነው የለው የኢትዮጵያ መንግስት የዛ አይነት አሁን ውስጥ መረጃዎች የሚያመለክቱ ትላንትና ከትላንት ወዲያ በደንብ ከተረጋገጠ ምንጮች የሰማው በኢትዮጵያ ያለው መከራ ያቆም ዘንድ ትግራይን ብቻ ሳይሆን ሁሉን አቀፍ የሰላም ውይይት መደረግ አለበት። ኢትዮጵያውያንም በትግራይ ላይ እየሆነ ያለው ሁሉም በልኩ ሊገነዘቡትና ከህዝቡ ጎን ሊቆም ይገባል። በኦሮሚያ ውስጥ ያለው ጦርነትም ሆነ ድርቁ እያደረሰው ያለውን እልቂት ኢትዮጵያውያን ሊያውቁትና በቃ ሊሉት ይገባል ያሉት አቶ ደንቦ ባናቴም በተለይም የሃይማኖት ሰዎች ሰማያዊ መመሪያቸውን ሊያከብሩ ይገባል ብለዋል። ሰው ይሙት ያሉ ሰውን ለመግደል የሚላኩትን ለመሞት የሚሄዱ ሰዎችን መርቆ የሚልኩ ሃይማኖቶች የሃይማኖት መሪዎች ቆም ብለው እንዲያስቡ ያስፈልጋል። እግዚአብሔር የፍትህ አምላክ ነው። በየትኛም ሃይማኖት ውስጥ ብንሆን የፍትህ አምላክ ነው። ስለዚህ ፍትህን ይጠይቃል። የሰው ሞት ፍትህ አይደለም። የሰው መረገጥ ፍትህ አይደለም። ሰው ምግብ እንዳይበላ ተከልክሎ ለ2 ዓመት ለ3 ዓመት መኖር ፍትህ አይደለም። ስለዚህ የሃይማኖት መሪዎች ይህንን ሊያስቡ ይገባል።